እግዚአብሔር አስደናቂ ነገር ካደረገላቸው ውድ ቤተሰቦች ጋር እንገኛለን። ነቢ ሱራፌል ምን እንደሚመስል ገብተህ ካይተህ ትወጣለህ ነው ምን አልኩኝ። እሱን አስነሳ ከዛ ባለቤት ክስሎ ይሄው አለ ተነሰው ጸሎት ተሰማ በይ ብሎኝ ይቴ ጸሎት ተሰማ በይ ላታል ስለሷ ከዛ ጸሎት ተሰማ ትላለች። ከዛ ባለቤት ሽቅማል ይጠጣል ያጭሳል ምናምን ብሎ ትንቢት ይነግራታል። ጸለለት ሲጸልለት በዛ አጋንንቱም ወጣለት። እንግዲህ ለ12 አመት የጀመረው በልጅነቴ ማለት ነው። ያጭስ ነበር ይቅም ነበር ይጠጣ ነበር ሁሉንም ሶስ ተብሎ የሚጠሩ ሁሉንም ያረኩ ነበር ማለት ነው። ሰው አይደለም ራሴ ማጨስ ሰው ሲያጨስ ባየ ቁጥር እንደዛን ቀን ያስመለሰኝ ነበር። ማበረሰብና ለመንግስት በጣም አሰጋሪ የሚባል ሰው ነበርኩ ማለት ነው። እግዚአብሔር ሰው ዛን ቀን ከተናገረኝ ቀን በኋላ ህይወቴ በትክክል ተለወጠ ማለት ነው። ቀላል ይመስላል ካለፍኩ በኋላ ግን ከባድ ነው። አዎ ያ ጊዜ ከባድ ትዳር ነበረ። ያ ጊዜ ሁለት ተወረድኩስ ነበር። ከዛ መስኮት ከፍቼ ዘለልኩ እና እኔ ሊሞት ነበር አሰብኩት። ከዛ በቃ መቼም ከዚህ ላይ ከወደኩኝ ድንጋው ላይ ስለምወርቅ አልተርፍም ብዬ አስቤ ነው ወደኩትና ግን እግዚአብሔር ምን አረገ ያ ድንጋው በጣም እንደዚህ ነበር ብዙ ድንጋይ ነበር የሆነ ነገር ደሞ በንፋስ ይሁን አላቅም ብቻ ወስዶኝ ወደ ዛ አፈሩ ላይ ወደኩኝ። እኔ ግን ያሰብኩት ያ ድንጋው ላይ ምናምን ወድቄ እንድሞት ነበር። ሰላም ውድ የፕሬዘንስ ቲቪ ቻናል ተመልካቾቻችን እንደምን ቆያችሁ? ዛሬ እግዚአብሔር አስደናቂ ነገር ካደረገላቸው ውድ ቤተሰቦች ጋር እንገኛለን። እግዚአብሔር ምን እንዳደረገላቸው ደግሞ ከነሱ አንደበት ምን ሰማ ይሆናል? አብራችሁን ቆዩ። በቅድሚያ ራሳችሁን ታስተዋውቁናላችሁ? ስሜ ከኛ ይባላል። እሷ ባለቤቴ ብርቱካን ትባላለች። እኛዋ ትልቁ ልጃችን ሲፋን ከነሳ ትባላለች። እኛዋ ተገበ የምትቀመጡ ደግሞ ናርዶስ ከነሳ እዚህ ጋር የሚገኘው ደግሞ የሮሳን ከነሳ ይባላል። ዛሬ እንግዲህ ድንቅ ምስክርነት እንዳንላችሁ ሰምተናል። በቅድሚያ ግን ወደ ፕሬዘንስ ኦፍ ጋድ ዓለም አቀፍ ቤተክርስቲያን እንዴት መጣችሁ? ወደ ፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች የመጣውበት ቀን 2009 ማዚያ አካባቢ ነበር። እናቴን በጣም አማዋት ስለነበረ በዛ ምክንያት ባለቤቴ ፎቶውን እናቴን ፎቶ ይዛ ልታጸልይ ፈልጋ ስለነበር ፎቶውን ቦታ አጣቆም ነበርና ሜድ እንዲቆርብ ነበር የሳት ነበርና ቦታውን እኔ ስለማቆ ለባለቤቴ ቦታውን ሊያሳያት ነበር የተነሳው። ጧት ግን እዛ ከደረስኩ በኋላ ብዙ ሰዎች ተሰልፎ ነበር። ተሰልፎ ሲያቸው ነው ገብቼ ያለውን አገልግሎት አይቼ ለማውጣት ነበር የገባው ማለት ነው። ለክ ሊገባ ስለ አካባቢ በጣም ብዙ ሰልፍ ነበርና 12 ሰዓት አካባቢ ነበር ከጧቱ። ሰልፉ ወደፊት እየተጠጋ የጠጋ ባይዴ ቁጥር ወደ ባሪ ወደ መግቢያ አካባቢ ደረስኩ። እዛ አካባቢ ጥበቆች ነበሩ የሚፈትሹ ምናምን ነበሩና በሳይቱ እጅ ላይ በጣም አሰጋሪ ወጥቶ ስለነበርኩኝ እጅ ላይ ሲጋራ ክብሪቱ እንደዚህ አይነት ነገሮች እጅ ላይ ነበሩ እና የሆነ ሰዓት በቃ ወደ ባሩ በጠጋው ቁጥር የሆነ ነገር ያስፈራኝና እጄ ላይ የነበረውን ኪሴ ውስጥ የነበረውን ሲጋራና ክብሪቱን ሁሉንም አውጥቼ ጣልኩ። ምጠቅ እየመሰለኝ ፈርቼ ማለት ነው። ብቻ የሆነ ነገር በጣም ፍራት ብሎኛል ውስጤ። ከዛ ወደ ውስጥ ገባን። ውስጥ አገልግሎት ተጀመረ። አገልግሎት ተጀመረ። ልክ 6 ሰዓት አካባቢ እግዚአብሔር ሰው ነቢይ ሱራፌል ለአገልግሎት ገባና አገልግሎት ማገልገል ጀመረ ማለት ነው። ልክ ቃሉን ያስተማረ ቃሉ ልክ እንደጨረሰ ትንቢት ሲጀምር ሌሎቹን ያያዩ ነበርና ለብዙ ሰዎች ትንቢት ያመጣላቸው ነበርና የሰዎቹ በጣም ገርሞኝ ነበር። በሰዓቱ ብዙ ሰዎች በትንቢት የተገረሙ እኔም በሰዎቹ ትንቢት በመጣላቸው ትንቢት እየተገረምኩት ያያዩ ነበርና ልክ የነሱ እየገረመኝ ያለ እግዚአብሔር ሰው ነቢይ ሱራፌል ወደ እኔ መጣና አንተ ተነሳልኝ። ከዛ ተነሳውትና እሷም ምን ናት ስለኝ ባለቤቴ ናት አልኩ። እና ተነስቼ ይቴ ጸሎት ተሰማ በይ ላታል ስለሷ ከዛ ጸሎት ተሰማ ትላለች። ከዛ ባለቤት ሽቅማል ይጠጣል ያጭሳል ምናምን ብሎ ትንቢት ይነግራታል። እና ሁሉ ነገር ትክክል ስለነበር
እኔ ምንድን ነው ብዬ በጣም ደንግጬ ስለነበር ምንም አላልኩም ጸጥ ነበር ያልኩትና መጨረሻ ላይ ሁሉ ነገር ሁነት ነበር ያጭስ ነበር እግዚአብሔር ያው ከእግዚአብሔር ማጣውትን ቤት ሁሉ ትክክል ነበር እኔ ያጭስ ነበር የጠጣ ነበር ማታ ማታ በጣም እንቅልፍ አልነበረኝም ሁሉንም ነገር እግዚአብሔር ተናገረኝ ማለት ነው ከዛ እዚህ ልጅ ውስጥ ክፉ መንፈስ አለ ወደፊት ይምጣ ምናምን ስለው ትንሽ ተሰማኝ እንዴት ክፉ መንፈስ ሊኖር ይችላል የሚል በጣም ተሰምቶኝ ነበርና ምንድነው ምናምን ቢየ ትንሽ እንደመናደድ አይነት ነገር ሆንኩና ወደ ፊልፒንስ ሲሄድ በቃ አጋንንት ውስጥ አለ ምናምን ብሎ በጣም እየጸለየ ነበርና የሆነ ሰዓት ላይ ራሴን መቆጣጠር አልቻልኩም መቆም አልቻልኩም ነበርና አጋንንት በትክክል ነበርብኝ አጋንንት ጮኸ ወጣ ለካ አጋንንት ከወጣ በኋላ ይሄ ልጅ ከዛሬ ቀን ጀምሮ ሱስ የተባለው ነገር አጠገቡ አይደርስም ነበር ያለው እግዚአብሔር ሰው እንደዛ ሲል ያው ሱስ እንደቀላል ነገር አስቦ የሚያወራ ነበር ይመስልኝ እና ለክ ግን እግዚአብሔር ሰው እንዳለ ከዛ ቸርች ወጣን ለናተ ለናጸልይ ነበር ነውና በጣም ራስን በቃ ስለ ጉዳይ ላይ እንትን ያረኩት ይስማው ነበር ትንቢቶቹም በጣም ስለአዝገረመኝ ስለማዘር ራስተን በቃ የኔን ነገር ብቻ ከዛሬ ቀን በኋላ ስለ ሱስ አጠገቡ አይደርስም ብሎ በቃ ጉባኤው አለቀ ወጣን ፕሮግራሙ ሲያልቅ ከወጣን በኋላ ከዛ ቦታ ተነስተን ቼራሊያ የሚባል ሰፈር አለና ታክሲ ውስጥ ይያለን ረዳት ጫት ይቃመ ነበር ይደ ነበርውና ልክ ሲቅም አይቼው በጣም ማስመለሰኝ እንግዲህ ጧት ምንም ቁርስ ሳንበላ ነበር ለሊት ነበር የወጣ ነው ማታም እንደዛ ራት ሳልበላ ነው ብዙ ጊዜ ያው ሱሰኛ ስለሆንኩት ማታ አልበላም ቃን እንግዲህ ዛ ነበርን 11 ሰዓት አካባቢ ነው ሁለተኛ ቀን አሞስ ማለት ነው እና በጣም አስመለሰኝ እስኪሞት ድረስ ከዛ ሷ በጣም ተደናገጠች ወደ አኪም ቤት ልትወዘን ማለት ነው ሌላ ባጃጅ ነበር ባጃጅ ተከራይተ አኪም ቤት ልትወዘን አኪም ቤት በራፍ ሲንደርስ ትዛለኝ እሱ ያለው ማለት ነው ከዛሬ ቀን በኋላ ሱስ ተባለው አጠገባው ደርሰም ስለነበረው ትዛለኝና ይሄ ነገር በቃ ይሰውናል እናም ብዬ በቃ ወደ ቤት ገባን ከዛን ቀን ጀምሮ እግዚአብሔር ሰው በቃ እንደተናገረው ሰው አይደለም ራስ የማጨስ ሰው ሲያጨስ ባየ ቁጥር እንደዛን ቀን ያስመለሰኝ ነበር የሚያጨስ የሚቅም ሰው አጠገቡ ሲደርስ በጣም ይረብሸኝ ነበርና እግዚአብሔር በዛን ቀን ከሆቴል ላይ ያለው ሱስ ሁሉ ከሆቴል ላይ ነቀለው ማለት ነው በዚህ የሱስ ህይወት ውስጥ ለምን ያህል አመታት ቆይተሃል እና ደግሞ ወደ ጌታ ከመጣህ በኋላ ደግሞ ከበፊቱ አንጻር ምን አይነት ህይወት ነው የኖርክ ያለው እንዴት ትገልጸዋለህ እንግዲህ ከ12 አመት የጀመረ በልጅነቴ ማለት ነው አጭስ ነበር ይቅም ነበር ይጠጣ ነበር ሁሉንም ሱስ ተብሎ የሚጠሩ ሁሉንም ያረኩ ነበር ማለት ነው እና ከዛም በበለጠ ከሰዎች ጋር አይጣላለሁ ይታሰራለሁ ያው ካላ ማብረሰብና ለመንግስት በጣም አሰጋሪ የሚባል ሰው ነበርኩ ማለት ነው እና በጣም ከሰዎች ጋር ሲጣላ እጄ ላይ አካላቸው የተጎዳ እስከዛሬ ድረስ የተጎዱ ሰዎች አሉ እና በቃ እግዚአብሔር ከመጥፎ ልምድ ውስጥ ነው ያወጣኝ እግዚአብሔር ሰው ዛን ቀን ከተናገረኝ ቀን በኋላ ህይወቴ በትክክል ተለወጠ ማለት ነው ከዛ በፊት ለቤተሰቤ ለፋሚሊ ጥሩ ሰው አልነበርኩም ይሄን ለባለቤቴ ከብቼ በቃ ሲቅሙ የምናምን ማታ አጣላ ነበር ይመታት ነበር ይደበድባት ነበር ከዛ በኋላ እግዚአብሔር በቃ አዝረሳኝ ያን ሁሉ ያረኩ የነበረው ነገር ሰው ነኝ ምን ያረኩ ነበር እስክል ድረስ ነበር የደረስኩ ማለት ነው እንግዲህ በጣም ድንቅ ምስክርነት ነው እየሰማን ያለ ነው ነጻ ከወጣክ በኋላስ እንዴት ነው ከሰዎች ጋር ያለግንኙነት ከባለቤት ጋር ከልጆች ጋር ያለህስ ነገር እንዴት ነው ምን ይመስላል ከዛን ቀን በኋላ ከሰዎች ጋር ጥሩ ግንኙነት አለኝ ማለት ከዛ በፊት ከሰዎች ጋር በትክክል መግባባት አልችልም ነበር ማለት ልክ የሆነ ሰዓት ላይ ሱስ ውስጥ ያሳስተኛል ወይ ሲሰክርም ወይ ደግሞ በሱስ ምክንያት የሚፈልገውን ነገር ሳላገኝ ቀርቼ ከሰዎች ጋር በተወሰነ ጊዜ በሰላም አብረን ልንኖር እንችላለን ግን አይዘልቅም ሰላማችን አይዘልቅም ነበር ከዛ በኋላ ግን ጥሩ የሚባል ደረጃ በጣም ህይወቴ ተቀይሮ ለቤቴም ለባለቤቴም ጥሩ ባለሚሆን ደረጃ ደርሻለሁ ለቤተሰቤ ጥሩ ግንኙነት መፍጠር ችያለሁ እንግዲህ የኬንያን የህይወት ለውጥ ከራሱ አንደበት ሰምተናል
ወደ ጌታ ደግሞ የመምጣቱ ትልቁ ምክንያት አንቺ ነሽና እስኪ ያለውን ነገር እንዴት እንደነበረ ህይወቱ በምን መንገድ እንዳሳለፈ ለውጡን ደግሞ ካንቺ አንደበት እንስማ። እሱ እንዳለው እሱ እንዳወራው ነውና በጣም ከባድ ነበር። ግን ካለፍን በኋላ ቀላል ይመስላል። ያ ጊዜ ላይ ግን ከባድ ነበር። ከዛ እንደ እሱ እንዳለው እናቱ ታመመችና ከዛ ተደወለልን እና በጣም እናቱ ታማ ማንቀሳቀስ ሁሉ አይችልም ነበር። ከዛ በኋላ ለነሱ ልናጸልይ ፎቶን ይዤ እዛ በቲቪ ነበር የምናየው እንጂ ሄጃ ላቅም ነበር። ከዛ በቲቪ ስላየሁት በቀዛ ፎቶውን ወስጄ ላጸልላቸው ብዬ ቦታውን ደሞ እሱ እንዲያሳየኝ እኔ ስለማላቀው በዛው ስራ ሊሄድ ሚሳው ምናምንም አስሮ ከዛ በቃ ቦታውን ብቻ አሳይቶኝ ልመለስ ነበር እሱ። ከዛ ኤርንስ እንደ 11 ሰዓት ምናምን ነበር ሰው ሰልፍ ይዞ ነበር ሰልፍ ያዝ። ከዛ በኋላ በቃ እዚህ ጋር ቆመሽ ሰው ሲገባ በቃ ገብተሽ አጸልይ ምናምን ስለኝ አይ በቃ ነቢ ሱራፌል ምን እንደሚመስል ገብተ ካይተ ትወጣለክ ምናምን አልኩኝ። ከዛ እሱም እሺ ብሎ ከኔ ጋር ቆመ እና በሩ ላይ እሱ እንዳለ ፈተሻ ነበር። እዛ ጋር ሲደርስ ምናምን እንትን ብሎ ነበር ደንግጦ። ከዛ ሲጃራው ምናምን አወጣ እና ገባንና ውስጥ ገባን ተቀመጥ። ከዛ ለሰዎች ትንቢት እየመጣ ነበር ትንቢት እየመጣላቸው ነበር። እሱም እያየን አይተናናቅም ነበር። ከዛ በኋላ ትንቢት እየመጣ ከዛ በኋላ ባቢ እንደዚህ በእኛ በኩል አለፈ። ድጋሜ መጣና እሱን አስነሳ። ከዛ ባለቤት ክስሎ ይሄው አለ ተነሳው ጸሎት ተሰማ በይ ብሎኝ ባቢ አልኩት። ማለት አልቻልኩም ነበር። የሆነ ነገር እዚህ ጋር ይዞኝ ነበር። እዛ ገብቼ ቁጭ እንዳልኩኝ ጉሮሮ ያዘኝ። በጣም ራስ ምታት ምናምን ትኩሳት ነበረኝ። ደህና ነበርኩ ሲሄድ። ከዛ በኋላ ሐኪም ቤት እንሂድ ምናምን ስለኝ አይ ይሄ ነገር ምክንያት ሆኖ ይሆናል ብዬ እዛው ቁጭ አልኩ። እቺ ትልቋ ልጄ ትንሽ ነበረች ያ ጊዜ። ከዛ እዛው ቁጭ አልኩኝና እንደዛ ከዛ በኋላ ትንቢት መጣልን። ከዛ በይ ሲባል ማለት አልቻልኩም በደንብ ለምን ጎሮሬ ታንቆ ነበር። ከዛ በኋላ በሶስት ጊዜ በደንብ በይና ምንነሳ ነገር አለ ስለኝ ባቢ በደንብ አልኩት። እነተም የሆነ ነገር እንደ ንፋስ ነገር መጥቶብኝ ነበር። ከዛ በኋላ ለሱም እንትን ተጸለለት ይሰው ይሄ ልጅ መጥፋ ጋንን ታለበት ሲባል ኬንያ ተናደ ነበር። ከዛ በኋላ ባቢ ምሱ እንደተናደደ አየ መሰለኝ። ከዛ በኋላ ወደ ዛራቀበል ብሎ ምናምን ጸለለት። ሲጸልለት በዛ አጋንንቱም ወጣለት። ይቅማል ምናምን ይሄ ልጅ ስለኝ አው እነቱ ስለነበረ አው አው ብዬንም መለስኩኝ። እና በእንቅልፍ ልቡ እንኳን ሚያየ ሁሉ ባቢ ዛ ነገረን። እና ጫስ አይቅ ምናምን ካደረ የሆነ እንጨት ላይ ያስወጡኝና እንጨቱን ይቆርጡብኛል ምናምን አለ በእንቅልፍ ልቡ ማለት ነው። ከዛ ባቢም እንደዛ እንቅልፍ ተኝቶ አያቅም ይሄ ልጅ ምናምን ብሎ እዛ በእንቅልፍ ልቡ ያየ ነገር ሁሉ እዛ በትንቢት መጣለት። ከዛ ልክ ነበር አሁንም ብዬ መለስኩኝ። እንደዚህ ነበር። ከዛ ከዛሬ ቀን በኋላ ሱስ የሚባል አጠገብ አይደርስም የልጅ ተባለ። ከዛ ስንሄድ እሱ እንዳለው ታስክ ውስጥ ስንገባ ረዳቱ ጫት እየቃመ ነበር። ወደ ላይ ምናምን አስመለሰው በቃ ደም ድረስ ነው አስመለሰው ሲያስመልስ ጊዜ። እና እኔ እንደውም እንዴ ምንድነው ብዬ ሊሞት ነው እንዴ ምናምን ብዬ ሁሉ አስቤ ሁሉ ነበር። እና እሱ እንዳለ ወደ አኪም ቤት ወሰርኩት። በር ላይ ሲደርሰው በቃ ቅድም እኮ እዛ ቻርች መልክት ስለመጣልኝ በሱ ምክንያት ነው ይሄ ነገር እንደዚህ ሆነ፣ ስለዚህ አኪም ቤት አልገባም ብሎ ከበሩ ላይ ተመለስ ነው ወደ ቤት ተመለስን። ከዛ በኋላ ጫት ሆነ ሲጃራ ራሱ ሰው ሳጭስ ምናምን ሽታ ከመጣበት እንደዚህ መንገድ ላይ ሲነድ እንደዚህ ነፍንጫውን እየያዘ እየሮጠ ያልፍ ነበር ያጠገቡ። ከዛ በኋላ ያለ ደግሞ በቃ እግዚአብሔር ጥሩ ህይወት ሰጥቶናል እና ጥሩ ትዳርም ሆኖልናል።
ቀላል ይመስላል ካለፍክ በኋላ ግን ከባድ ነው አዎ ያ ጊዜ ከባድ ትዳር ነበር ግን እዛ ቢረፍቶኝ እንትና ልፋለሁ በፊት እንጣላ ነበር እና ቅሙ ምናምን ሲመጣ ከዛ በኋላ እንትን ነበር እንደውም መጨረሻ ላይ ውጭ ይቀምና ቆይቶ ምናምን ይመጣ ነበር ለስራ ነው ምናምን የሚቆየው ይላል ከዛ ውጭ ቆያል ከዛ በኋላ በዚህ ምክንያት ምናምን እንጣላለን እንጨቃጨቃለን ነበር አው እስከም ምን ደበደብ ድረስ እንደርሳለን ከባድ ነበር እና ከባድ ትዳር ነበር እንደዚህ ቁጭ ብለን አሁን የምናወራው ቀላል ነውና ያ ጊዜ ከባድ ነበር አሁን ደሞ ቆንጆ ትዳር ነው እግዚአብሔር በቤታችሁ ሰላምን ስላደረገ ፍቅርን ስለሰጣችሁ ከምንም በላይ ደግሞ ለዚህ ቤት መዳን ስለሆነ እግዚአብሔር ይመስገን እና ከዚህ ሁሉ ደግሞ ባለፈ እግዚአብሔር በልጅ ባርኳችሁ ያያየን ነውና ስለሱ ደግሞ አንዳንድ ነገር በሉ ይሄ ሶስተኛ ልጄ ነው እና እንትን በጣም ከባድ ነበር ቤት ሰምናምንም ነበር በጣም የሆነ ጊዜ ላይ ደግሞ ድጋሜ እየተጣላን ነበር በመሃል ከዛ በኋላ በቤት ጉዳይ ማለት ነው እና ተጣላን እና የሆነ ጊዜ በጣም ወኒ ቲቲሽ አልፈሹ በጣም የሆነ ጊዜ የሚበዛ ጊዜ አለ ከዛ በኋላ አንድ ቀን እና በነሱ ተናድጄ ያለው እሱ ከቻርች ነበር የሚመጣውና ማታ ነበር ከዛ እራት ብላ ስለው አልበላም አለ ከዛ ለምንድን ነው ምናምን ስለው አይ አሁን ማውራት አልፈልግም ምናምን አለ ከዛ በኋላ በምክንያት ምናምን አልኩት እና አሁን ማውራት አልፈልግም አለ እና እናቶም ቁጭ ብላ ነበር ከዛ እንዴ ብዬ መኝታ ቤት ገባውና ቁጭ ስል እንዴ ምን እንዳለብኝ ምናምን የሚባል ነገር አለ አልኩኝና ቤታችን ሶስተኛ ላይ ነው ከዛ መስኮት ከፈትኩና ያ ጊዜ ሁለት ተወረድኩስ ነበርኩ ከዛ መስኮት ከፍቼ ዘለልኩኝ እና እኔ ሊሞት ነበር ሳቢ እኔ ሊሞት ብዬ ነበር አሰብኩት ከዛ እንደውም በረንዳ ሁለት ነበር ባንዱ በኩል ሳየው እንትን ነበር ሳር ምናምን አለው ነበር እና አይ ይሄ ሳር አለውና ከወደኩ ምናምን ልተርፍ ይችላልው ብዬ በመኝታ ቤት በኩል ሲከፍተው በጣም ብዙ ድንጋይ ያለው እና በቃ አመቼም ከዚህ ላይ ከወደኩኝ ድንጋዩ ላይ ስለምወርቅ አልተርፍም ብዬ አሲቤ ነው ወደኩትና ግን እዛብር ምን አረገ ያ ድንጋዩ በጣም እንደዚህ ነበር ብዙ ድንጋይ ነበር የሆነ ነገር ደሞ በንፋስ ይሁን አላቅም ብቻ ወስዶኝ ወደ ዛ አፈሩ ላይ ወደኩኝ ከድንጋዩ በጣም ብዙ ዘልዬ ማለት ነው እና እዛ ወደኩኝ እኔ ግን ያሰብኩት ያ ድንጋዩ ላይ ምናምን ወድቄ እንድሞት ነበር እና ከድንጋዩ ላይ ሳልፎኝ መሬት ላይ ወደኩኝና ምንም አልሆንኩም ነበር ከዛ በኋላ ከወደኩ በኋላ ለምን ምናምን ብዬ ጮኩኝ ጌታው ለምን እኔ ቆማ መጥፈልኝ ነበር ማምስል ዮኒ ብዬ እንደዚህ ተንቼ ነበር እንደዛ አልኩትና ምንም አልተሰማኝም ነበር ከዛ ዮኒ ነገር እግሬ ማይሰበር ነበር ከዛ እኔ እንደዛ ለምን ተረፍኩና ብዬ ስጮ ዮኒ ነገር መጦ እግሬን ቋስ አርገኝ ይሰማኛል መሬት ላይ ከወደኩ በኋላ ማለት ነው እና እንጂ መጀመሪያ እንደዚህ ነበር እጄ የወደኩት ማለት ነው በጭንቅላቴ ነበር ከዛ መሬት ላይ ከደረስኩ በኋላ እንደዛ ብዬ ጮኩኝና ጌታው ለምን ተረፍኩና መስል እግሬ ከዛ በኋላ የሆነ ነገር መታኝና ኳስ ልሰማኛል ከዛ በኋላ እግሬ ተሰበረ
እግሪ መሬት ደርሼ እግሪ ከተሰበረ በኋላ በጣም ጮኩኝ በጣም አመመኝ ሲመታ ማለት ነው እኔ እንደውም የሆነ ሰው መጥቶ ማምን የመታኝ ሁሉ መስሎኛልና በጣም ጮኩኝ ከዛ ሲጮው እነሱ ለካ እዚ ቤት ውስጥ እየፈለጉኝ ነበር ይሁን አላቀም ብቻ እና ከዛ አብዲ መሬት ደርሼ ከቆየው በኋላ ካንደኛ ላይ ዘሎ ምናምን እኔ ጋር መጣ ካንደኛ ላይ ዘሎ እኔ ጋር ወደቀና ከዛ በኋላ ያው ግዜ አኪም ቤት ተወሰርኩ እና እግሪ አንዱ ብቻ ተሰበረ ቁጭጭም ይቱጋ ምናምን ነው መሰለኝ እሱ ጋር ተሰበረ እና በቃ ልጄ ሁለት ወር ሩስ ነበርኩ እና እዛብየር ድጋሜ እድሜ ጨምሮልኛል ውስጥ ያለን ጊዜ በጣም ከባድ ነው አሁን ግን እንደዚህ ቀላል ያረጋልኝ እዛብየር ነውና ቀላል አድርጎልኛል እና ባቢም ደሞ ጸለልኝ ከዛ ድጋሜ ይሄ ልጅሽንም በሰላም ትወልጃለሽ ተመልሰሽ ደሞ በእግርሽ ቆመሽ እዛብየርን ታመስግኛለሽ ብሎኛል ትንቢቱ ደሞ ተፈጸመ ይሄ አሁን ቆማለሁና ይሄ ያደረገልኝ የባቢ ጸሎት ፍሬ ነው እግዚአብሔር ረድቶኛል በባቢ በኩል ብዙ ስለቤታችን ስለህይወታችን እግዚአብሔር ብዙ ነገር ረድቶናል እና አሁን ግን ከውስጥ ስለወጣን ግን ቀላል ነገር ሊመስልን ይችላል ግን ያ ጊዜ በጣም ከባድ ነበር ኦፕሬሽን ነገ ሊሆን ነበር ባቢ የጸለልኝ ግን ያ ቀን ቻይና ነበር 3 ቀን ጠበቅ ከዛ በኋላ ገና እኔ ሊገባስል የሆነች ሴት እንደዛው ኦፕሬሽን የሆነች እዩታ አረፈ ግን ያ ጊዜ እኔ እዩታ አርፏል መሰለኝም መደጃ ምናምን ተወክታ ነው መሰለኝ ግን ለካ እሷ ሞታ ነበር ከዛ ቻይናው በሷ ደንግጦ የኔ ሳይ ደሞ እኔ እርጉዝ ነኝ ከዛ በኋላ የሷን አልሰራም ብሎ እንብ ያለ የኔን ማለት ነው ሰርቸሪ አልሰራ ማለ ሌላ ቻይና ተጠራ ሌላ ምንብ ያለ 3 ቻይኖች ምንብ ያሉ ከዛ በኋላ አንዱ ኢትዮጵያዊ መጣና አይ ፋይሉ ሳይ እርጉዝ ነኝ ከዛ በኋላ ልጅሽ ሊተርፋ ይችላል እና መደጃ ምናምን ስለምንሰጥሽ መደጃው ደሞ ከባድ ነው ስለዛ ሊተርፋ ይችላል አለኝ ከዛ ስለኝ አይ በቃ እዛብር ያለ ነው የሚሆነውና ሰርቸሪ ሰራለው ምናምን አልኩት ከዛ ግዴታ ነው ሲጀመር እና በቃ መደጃው ግማሹ ሰጠኝና እንደዛ በቃ እዛብር እንደረዳኝ ነው የሚሆነው እዛብር ያለ ነው የሚሆነው ምቲ ከሆነማ እኔ ነኝ ሰርቸሪ ምሳያልሽ ብሎ ከዛ በቃ መደጃ ስጧት አለ መደጃ ተሰጠኝ ግማሽ ተሰጠኝ ከዛ በኋላ በቃ ሰርቸሪ ተሰራው እና በጣም ለስ ዶክተሩ ራሱ ሲሰራ በጣም ለመኮራ ነው ምንሰራው እንጂ በጣም ተጎርቷል እግሩ ውስጡ ምናምን አጥንት በጣም ስብርብር አለ ስለዚህ ለመኮራ ብቻ ነው ምንሰራው ይሄ እግር ምቆረጥ እግር ነው ምናምን አለ እና ያወራልኝ ነበር ምሰራልኝና እታወቀኛል ብረት ምናምን ስገባም ያየው ነበር እና በጣም ከባድ ነበር እዛ ቦታ ላይ እና እዛ በረርቶ ሁሉንም መሳልፎኛል ዛሬ ደርሻለሁ እንግዲህ በጣም አስደናቂ ምስክርነት ነው እምነትንም የሚፈጥር ምስክርነት ነውና ጣላት በብዙ ተዋክታችሁ ግን እግዚአብሔር ከእናንተ ጋር ስለሆነ አሸናፊዎች ናችሁ እግዚአብሔርን ድል ሰጥቷችሁ ደግሞ እንደገና እንደዚህ ሆናችሁ በማይታችን እግዚአብሔር ይመስገን ኬናስ ምን ትላለህ ስለዚህ እሺ እግዚአብሔር አሁን በልጅ ባርኮኛል የልጅም የተወለደበት እና ያለፈበት ሁኔታ በጣም ታምር በሆነ መንገድ እግዚአብሔር ራሱ እንደዚህ ያደረገው ልጅ ነው በጣም ከባድ ፈተና ውስጥ ያለፈ ልጅ ነው ማለት ነው እሱ አንዳለች ናስ 6/2014 ማታ ላይ ነበር እሷ ከሶስተኛ ፎቅ ወደ አመሬት የወደቀችው ማለት ነው እና በሳይቶ ቤት ውስጥ ነበርኩና እሷ ወርቃለች እና ውጭ ላይ የውሻ ድምጽ ምናምን ነበር የሚሰማኝ ነበርውና
سيستر نبرتش بيت سيف اللي منامن أيونا من تابع سجبا منامن أشات على لقيت مارد تشم بياسبي وده من تابع سجبا إسرائيل تشمنا دم سوان كمان تابع وده مريت سما هنا بروجا يركون بروجا سواغاس سيدرز بكا تشوالج كازاوتش منم صورنا توالا دمنا منم نالتاين من البر بتعم دنجي تشيل من البر سواي توصلنا سوتش ما تقولي سواي تشكمن وده أستال وده أستال وصرنات وده أستال سنوزدات أستال أستي بتعم بساتو نفسات أورم سلنا برج ندل بيك من نال ناقن يال تشالن بتعم كبر نبرة نا ريسكون وزدو مياكم سو تشيل كنيو على تشالو نبرة يا منوجن إخبار سو نبي سرافل زاو بيجينجي جنرال أستال ما تعلن زا سال ليلات يتسبرو نجروان ما يتو سال ليلات نبرة نا خزابو على نو سرجري ونوتشو نا سرجري كمونو أبافيت ندت سببرة شاكي موتشو لما كم بتأم كبار سلنا برا بعد قطامي سنسولا من ما غودات ندال تفترة نعرون نبر نعرجن وده ميك أتلو كم نالميت رجوم ما ترى في ماشل بطنه ثانو مكناتهم يمسط أو مدانت سواء سرجري ولا مسرات لسواء مسط أو مدانت رجون لغوداو ندمتشل نبرة نعرون زابر سو كاس الله يوالا لك زابر سو يود متهونا برز الليلات سانيوت واتنا برز غروا سيرجري يتدرجچو كذا غروا منم بقى منم سنسوم دغنا تايه منم مانت غودات አለبرم بزنسو لاينا يسانو منم سايون منم سايون بسلامه ولد چلوال زابر تمسكنيو انغدي سيرجري كتدرجچو والا اندالكوش يماميوان يمياسل مدانت باغواب لسطوت አልቻሉም ምክንያቱም ልጁ نفسه تورسلونج انتي فيت موزه اتشلم نبر لمدان بطام اسغاي نبر ادنال تولو ما يتاسم نغير نبر سيرجريكا تدرجچ بوالا ناس 11 نبر سيرجري تدرجچو كذا بوالا بيت وسط تشكمنات نبر منازلو نبرو كتوسنه غزي بوالا بكرانچ تنكساكس نبر كن اغزابير تمسغن يون بزو غزي الفجيباتن ترو تشيلوات اغرو ادنو لاتال اغزابير سو نبي سرافن لوساتو اندالكو ناسي 10 مسرنيال زا ابو تادرس واكال يمطالن ماتو صلايلات كذا باوديش يالو لج منين ما يونم بسلام تولجوالش باغرش يترامرش تشيرش تمطالش بلوات نبره ياتن بيت تفصمو اولاي باغرو امنقساقس تشلايالج لجوم بسلام منم نغر سايون منم نغر ساي فطربت በሙሉ አካሉ ተወልዷል እሷም ሙሉ ጥን ወደ ሙሉ ጥንነቷ የሚባል ደረጃ ደርሳለች ሳሎርቅ በፊት ዛጋስታውስ ገብቼ ነበር ገስታውስ ገብቼ ያ ጊዜ ኩላሊቴ ምናምን በደንብ ያመኝ ነበር በጣም ነበር የሚያመኝ ከዛ ገስታውስ የገባው ቀን እዛ የያገሪን ስም ምናምን ጠርቶ እዛ ወሽ የሚባል ማም ታቀልሽ ወይ بلوني بابي تايقين كذا وبي ملسكولت انا تيوركالش جن ازابير اجيشن انساشالو انتي يقال كده لجي نش منامن بلو ملكت متالي ني انا بيتشا اوني بلو كذا بوالا ملكت متالي انا وساس بقى يا تيوركالش ازابير اجيشن دمو انساشال ይዚሻሊ ያለኝ ወይ ወደኩ ከዛ ጀዛብር ረርቶኝ ተጠበቀኝ እና በክራንች ነበር የሚሄደው ማራመድ አልችልም ከሳሎን ሽንቴን ራሱ ሲሸና ጊዜ እግሬን አንድ ሰው ነው የሚይዝልኝ እንዳሁኑ ቀላል አልነበረም ለሊት ለሊትም የሆነ ሰው እግሬን ወደ ጎን መተኛ ሲፈልግ አንድ ሰው እግሬን ይዞ ይቆማል ከዛ ወደ ጎን ሲተኛ ጊዜ እንደዛ ነበር የምተኛው ሽንት ቤት ምናም ሲሄድም አብዲ ነበር ተሸክሞኝ የሚወስደኝ እና ሽንቴን እስከሚሸናም እግሬን አንዱ ይያዝልኛል
እንጂ መቀመጥ አይችልም ነበር ይሄ እግሬ መሬት ላይ እንደዚህ መቆም አይችልም እንደዛ ከባድ ነበር እና እንዳሁኑ ቀላል አልነበረም እንደዛ ነውና እዛ በራ ሆኑ ያ እግሬስ ምንም ሳይሆን ከዚህ ላይ ከዛ ፎቅ ላይ ወድቄ ሊተርፍ ይችል ነበር እና የሆነ ነገር እንዲማርበት ነው እግሬ ራሱ የተሰበረ እና በሁለት ክራንች ነበር የሚሄደው ከዛ በቃ ክራንቹን አሁን አቁሜ ሙሉ ጤንነት አግኝቻለሁ በጣም ድንቅ መስከረነት ነው የሰማነው እግዚአብሔር ለዚህ ቤት ያደረገው እጅግ በጣም ታላቅ ነገር ነውና ስለናንተ እግዚአብሔርን እጅግ አርጌ አመሰግናለሁ በስተመጨረሻ ማለት የምትፈልጉት ነገር ካለ ማመስገን የምትፈልጉት ሰው ካለ እድሉን ልስጣችሁ በመጀመሪያ እግዚአብሔርን እጅግ አርጌ አመሰግናለሁ እግዚአብሔር ለዚህ ቤት ሰብ ቀጣይነት እንድኖር ያደረገው እግዚአብሔር ነው ሰይጣን ብዙ ነገር አስቦ ነበር ይሄን ቤት በቀላሉ ለወጥተን ተዘጋጅቶ ነበር ሶስተኛ ልጃችንም እንዳናገን ሰይጣን ከፍተኛ የሆነ እቅድ ያቀደው ነበር እግዚአብሔር ግን ሁሌም ጣባቂያችን ስለሆነ ቃል ገባልን ወደ ቤቱ እንድንመጣ ወደ እግዚአብሔር እንድንመጣ መጀመሪያ የጠራነሱ ስለሆነ አላሳፈረንም እግዚአብሔር ትልቅ ነገር አድርጎልናል ለኔ ለቤት ሰበ እግዚአብሔርን እጅ ጋር ያመሰግነዋለሁ እግዚአብሔርን ወደ እግዚአብሔር መምጣት መጀመሪያ ወደ እግዚአብሔር መምጣት ነፃ እግዚአብሔርን የማገኘት ነፃ መንፈስ ቅዱስን የማገኘት ነፃ የዘላለም ህይወትን አገኝቻለሁ እግዚአብሔርን እጅ ጋር ያመሰግነዋለሁ በመቀጠል ነብይ ስራፍል አባቴ በጣም ነው የሚወድ በጣም ነው የማመሰግነው አንተ ለኔ እግዚአብሔር እሰጠኝ ሰውጣ እስጠውታ አይነ እጅጋር ያመሰግናለሁ ዛንቀን አንተን ተጠቅመው እግዚአብሔር ትልቅ ነገር አድርጎልኛል ብዙ ነገር አለ ያላወራሁት እጅጋር ያመሰግናለሁ ከዚህ በላይ እግዚአብሔር ያከብር ጸጋውን ያብዛል ይላል በቅድማ እግዚአብሔርን አመሰግናለሁ እና በነብይ ሱራፊል በኩል እግዚአብሔር ረድቶኝ ዛሬ ደርሻለሁ እግዚአብሔር ለነብይ ሱራፊል ጸጋውን ይጨምርለት እግዚአብሔር ይባርክ በጣም ነው ምንወድ ውድ የፕሬዘንስ ቲቪ ቻናል ተመልካቾቻችን እስካሁን ድረስ እንደተከታተላችሁት በዚህ መስከረነት ውስጣችሁ እምነት እንደፈጠረ እንደተጽናናችሁበትና እግዚአብሔርን በእያላችሁበት ሆናችሁ እንዳመሰገናችሁ ተስፋ እናደርጋለን ከመስከረነታችሁና ከበጉ ደም የተነሳ ድል ነሱ እንደሚል እግዚአብሔር ቃል ለዚህ ቤት ድል መንሳት ሆኖላችኋል እንግዲህ እግዚአብሔርን በዚህ ዘመን እየሰራ ነው ሁላችሁም ወደ ፕሬዘንስ ኦፍ ጋድ ለማቀፍ ቤተክርስቲያን በመምጣት የእግዚአብሔርን እጅ እንድታዩ ከስራታችሁ እንድትፈቱ እግዚአብሔር ታሪካችሁን እንዲለውጥ ሁላችሁም ወደ ፕሬዘንስ ኦፍ ጋድ ለማቀፍ ቤተክርስቲያን እንድትመጡ ጥሪያችንን እናቀርባለን ተባረኩ